سلام ጤና ይስጥልኝ ተመልካቾቻችን የሀገሬ ቴሌቪዥን የሰዓቱን አጫጭር መረጃዎችን ወደ እናንተ እናደርሳለን ከመረጃዎቹ ጋር እኔ ማህሌት አማራ አብሬያችሁ ቆይታ አደርጋለሁ በቅድሚያም ከሀገር ውስጥ ወዳገኘናቸው አጫጭር መረጃዎችን አልፋለሁ ጠቅላይ ሚኒስትር ዶክተር አብይ አህመድ ከአምስተኛው ከተመድ አዳጊ ሀገራት ጉባኤ ጎን ለጎን ውጤታማ የኢኮኖሚ ዲፕሎማሲ ውይይት ማድረጋቸውን የውጭ ጉዳይ ሚኒስትር ገለጸ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለሰ ዓለም በኢትዮጵያ ኢኮኖሚ ዲፕሎማሲ እንቅስቃሴን በተመለከተ ሳምንታዊ መግለጫ ሰጥተዋል። ኢትዮጵያ ባለፉት 2 ዓመታት ከነበረችበት የግጭት አውድ ወጣ ወደ ኢኮኖሚ ግንባታ ተሸጋግራለች ያሉት ቃል አቀባዩ ጠቅላይ ሚኒስትር አብይ አህመድ የኳታር ባለሀብቶች በኢትዮጵያ የኢንቨስትመንት መስክ ላይ በሚሰሩበት ሁኔታ መምከራቸውንም አስታውቀዋል። በአድዋ ጦርነት ድል የተደረገበት ወታደራዊ ጥበብ በካሊኩረም ደረጃ ሊዘጋጅ መሆኑ ተገለጸ። በአድዋ ጦርነት ድል የተደረገበት ወታደራዊ ጥበብ በካሊኩረም ደረጃ ተዘጋጅቶ በወታደራዊ ስልጠና ውስጥ ለማካተት ዝግጅት መጠናቀቁም ተመላክቷል። የመከላከያ ትምህርት ስልጠና ዋና መምሪያ በስሩ ለሚገኙ የኮሌጅና አካዳሚ ባለድርሻ አካላት በአድዋ ጦርነት ድል የተመዘገበበት ወታደራዊ ታክቲክና የአመራር ክህሎት ላይ አተኩሮ በተዘጋጀ ጥናታዊ ጽሑፍ ላይ ውይይት ተካሂዷል። በውይይቱ ላይ ጥናታዊ ጽሑፉን ያቀረቡት ዶክተር አየለ በክሪ የአድዋ ድል የጦር መሪዎች በአመራር ክህሎት በመረጃ በወታደራዊ ስልትና በሎጂስቲክ አቅርቦት የነበረው የተቀናጀ እንቅስቃሴ በአግባቡ ተሰንዶ ለዘመናዊ የሰራዊት ግንባታ መዋል አለበት ብለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ 5 የደቡብ ክልል ምክር ቤት እንደራሴዎችን ጨምሮ አላግባብ ታስረውብኛል ያላቸውን 6 የፓርቲውን አባላት መንግስት በአስቸኳይ እንዲፈታ ጠየቀ። ፓርቲው በደቡብ ክልል ጉራጌ ዞን የሚገኙ 6 አባላቱ ከህግ ውጭ ከታሰሩ ከሳምንት በላይ ቢሆናቸውም እስካሁን ፍርድ ቤት አለመቅረባቸውን ተናግሯል። የፓርቲው የህግና አባላት ደህንነት ጉዳይ መምሪያ ኃላፊ አቶ ስዩም መንገሻ እንዳሉት 6ቱ የፓርቲው አባላት በመንግስት የጸጥታ አካላት ታስረው የሚገኙት ከባለፈው የካቲት 2015 ዓ.ም ጀምሮ ነው። ስለ ጉዳዩ የተጠየቁት የደቡብ ክልል ፍትህ ቢሮ ከፍተኛ የስራ ኃላፊ በተጠቀሱት ሰዎች ዙሪያ ለቢሮው የደረሰ የምርመራም ሆነ የክስ ሪፖርት የለም ብለዋል። ዘገባው የዶቼ ቬሌ ነው። የሮሃ ቲቪ ባለቤቷ ጋዜጠኛ ማዓዛ መሐመድ በየአመቱ የአሜሪካ የውጭ ጉዳይ ሚኒስቴር የሚያዘጋጀውን ዓለም አቀፍ ጀግና ሴቶች ሽልማት በማሸነፍ በዋይት ሃውስ በአሜሪካው የውጭ ጉዳይ ሚኒስቴር አንቶኒዮ ቢሊንከን ሽልማቷን ትናንትና ተቀብላለች። ማዓዛ ለሽልማቱ የበቃችው በድፍረት በምታሰራጫቸው ለህዝብ በወገኑ መረጃዎችና ለዚህም በከፈለችው መስዋዕትነት መሆኑ ተገልጿል። ማዓዛ ካጋረቻቸው መረጃዎች መካከል በሰሜኑ የኢትዮጵያ ጦርነት ወቅት ከተደፈሩና ልዩ ልዩ ጾታዊ ጥቃቶች ከደረሱባቸው በርካታ ሴቶች ጋር ያካሄደቻቸው ቃለ ምልልሶችና ከ3 አመት በፊት ከዩኒቨርሲቲ ስለታገቱት ተማሪዎች ያዘጋጀችው ጥናታዊ ፊልም ይገኙበታል። በዘንድሮው ዓለም አቀፍ ጀግና ሴቶች ሽልማት ከማዓዛ በተጨማሪ መስፈርቱን ያሟሉ ሌሎች 10 ጀግና ሴቶች ተሸልመዋል። ከውጪ ወዳገኘናቸው መረጃዎችን እናልፋለን። የምስራቅ አፍሪካ ቱሪስቶች ቀላልና ቀልጣፋ አገልግሎት እንዲያገኙ የቱሪስቶች ኢኤቲቪ የተሰኘ ቪዛ ይፋ ተደርጓል። ይህንን ቪዛ የያዙ ጎብኚዎች በኬንያ፣ ዩጋንዳና ሩዋንዳ መጠቀም እንደሚችሉ ተገልጿል። አንድ ቱሪስት በአንድ ቪዛ ብቻ 3ቱንም ሀገራት መጎብኘት ይችላል ተብሏል። ሌሎች ሀገራት በቀጣይም እንዲካተቱ ይደረጋል መባሉን ግሎባል ትራቭል ኢንዱስትሪ ኒውስ ዘግቧል። ዓለም አቀፍ የቱሪዝም ንግድ ኤግዚቢሽን ኢቲቪ በበርሊን እየተካሄደ ነው። በኮንጎ የሚንቀሳቀሰው M23 የሚል ስያሜ ያለው አማጺ ቡድን ከሀገሪቱ መከላከያ ኃይል ጋር ያደረገውን የሰላም ስምምነት ማፍረሱ ተሰማ። ከሩዋንዳ አዋሳኝ በሆነችው በጎማ በስተምዕራብ 30 ኪሎ ሜትር ርቀት ላይ በሚገኘው ኪሮሼና ሻሻ በተባሉ አካባቢዎች የM23 አማጺያን ጥቃት ጀምረዋል ተብሏል። ከወራት በፊት በሀገሪቱ መከላከያ ኃይልና በአማጺ ቡድኑ መካከል የተኩስ ማቆም ስምምነት ተደርጎ ነበር። ይሁን እንጂ ይህ ስምምነት ሳይደርቅ M23 በምስራቅ ኮንጎ በኩል እየተንቀሳቀሰ ቀሱ እንደሆነ የሀገሪቱ ሽማምንቶች መናገራቸውን ቲአርቲ ወርልድ ዘግቧል።
روسيا أوديسانا زايتومير بتسانيو خلت يوكرين كتموشلاي يميسايل تقاطوشن فزما كباد قدات مدرساني هاگرتو بالسلدانات استوقال بيكرين باركي فايت بالتشو قزات استداداري أولينغ سين غوفا اسرامستي ميتاكو يميسايل تقاطوش مفزمات شوننا بكتموشو يكفا قدات مدرسون تناغروال ككتموشو بتجماري بقزاتي توغد عرام بوتوشلاي روسيا تقاط مدرسوان استوقال بتاليم أوديسا بتبالتشو ودب كتما يميكينيو كفتانيا يأليتريك حيل ماسراج بممتاتو بقزاتي تو مبرات መቆራረጥ እንተሰምቷል በዚሁ ጥቃት የመኖሪያ አካባቢዎች ላይ ጉዳት ቢደርስም የሰው ህይወት አለማለፉን የከተማው አስተዳዳሪ ተናግረዋል ተመልካቾቻችን ለሰዓቱ ያዘጋጀናቸው አጫጭር መረጃዎቻችን ይህንን ይመስሉ ነበር ሀገሬ ዜናችን ሰዓቱን ተጠብቆ ደናንተ ይደርሳል እስከዛው ከቀሪ ሀገሬ ቴሌቪዥን መሰናዶች ጋር መልካም ቆይታ